ከክልል ከዞን ከልዩ ወረዳና ከከተማ አስተዳደሮች የተውጣጡ የሴቶችና ወጣቶች አደረጃጀት አመራሮች በሳጃ ከተማ ስልጠና እየተከታተሉ ነው የሚገኙት። የደቡብ ኢትዮጵያ ክልል አመራር አካዳሚ ዋና ዳይሬክተር አቶ ተስፋዬ ብላቴ የወጣቶችና የሴት አደረጃጀት አመራሮችን ማሰልጠን ለጠንካራ ሀገር ግንባታ ሚናው የላቀ ነው ብለዋል። ይሄ ስልጠና ልዩ የሚያደርገው እንደምታውቁት የወጣቶችና የሴቶች በሀገራችን ተጨባጭ ሁኔታ በክልላችንም ባለው ነባራዊ ሁኔታ ኦልሞስት ወደ 78% አካባቢ የሚጠጋ ህብረተሰብ ክፍል የሚሸፍኑ አመራሮች የወጣቶችና የሴቶች አደረጃጀት አመራሮች ናቸው። ስለዚህ ሴቶችን ማሰልጠን ማለት ህብረተሰቡን ማሰልጠን ማለት ነው። ሴቶችን ግንዛቤ ማስጨበጥ ማለት የህብረተሰቡን 50% ድርሻ ያላቸው በመሆኑ ሚናው የጎላ ነው የሚሆነው ማለት ነው። አካዳሚው በመንግስት ተቋማት ውስጥ ተወዳዳሪና ብቃት ያላቸው አመራሮችን የሚያፈራ ተቋም ነው ያሉት አቶ ተስፋዬ ሴቶችን በፖለቲካው ወደፊት እንዲወጡ ማድረግ ሚናው የላቀ ነው ሲሉም አብራርተዋል። ሴቶችን በስልጣናው ብቻ ሳይሆን ኢኮኖሚካሊም ኢምፓወር ማድረግ በፖለቲካ ተሳትፏቸው እንዲያድግ ማድረግ አጠቃላይ በሀገሪቱ እንደከለለም የሚኖራቸው ሚና በጣም የጎላ ስለሚሆን ከስልጣናው አንጻር እጅግ በጣም አስፈላጊ እንደሆነ ለማንሳት ነው። በሌላ በኩል በከወጣቶችም አንጻር ብናይ ወጣቶች አምራች ናቸው። ፕሮዳክቲቭ የሚባሉ ኤጅ ላይ የሚገኙ ወጣቶች ናቸው። ለቴክኖሎጂ በጣም ቅርብ ናቸው። በአመራር ክህሎታቸውም የተሻለ የሚባሉ ናቸው ከወጣቶች አደረጃጀትም አንጻር። ስለዚህ እነዚህ የወጣቶችና የሴቶችን አደረጃጀት ማሰልጠን ማለት የሚኖረው ሚና በክልላችን በአጠቃላይ በመሪነት ላይ የሚኖረው ሚና እጅግ ከፍተኛ እንደሆነ ለማንሳት ነው። እንደ ዋና ዳይሬክተሩ ገለጻ አንድ መሪ ስኬታማ ነው የሚባለው የነገ ሀገር ተረካቢ ብቁ ዜጎችን ማፍራት ሲቻል መሆኑን እንዲሁ ጠቁመዋል። እንግዲህ መሪነት ዋናው መገለጫ ተተኪዎችን ማፍራት ሲቻል ብቃት ያላቸው ወይም አንድ መሪ ስኬታማ ነው የሚባለው ብቃት ያላቸው አገሪቱን ሊረከቡ ነገ አገሪቱን ሊረከቡ የሚችሉ መሪዎችን ማፍራት ተተኪዎችን ማፍራት ሲቻል ነውና ከዚህ አኳያ የሴቶችና የወጣቶች አደረጃጀት አመራሮች ደግሞ ነገ ሀገርም ይረከቡ ሀገርም ይመሩ በተላልቅ የመንግስትና የፓርቲ ፖዚሽኖች ላይ ሀገር ኃላፊነቶች ደም ይመሩ በመሆኑ ወጣቶችና ሴቶች ላይ ኢንቨስት ማድረግ ሚናው በጣም የጎላ እንደሆነ ለማንሳት ነው። ነገ ደግሞ ልናሳካቸው ያሰብናቸው ብዙ ህልሞች አሉ፣ ብዙ የጋራ ህልሞች አሉ። ሴቶችንና ወጣት አደረጃጀቶችን ማሰልጠን ለነገ ጠንካራ ሀገር ግንባታ ሚና የላቀ ነው ያሉት የማዕከላዊ ኢትዮጵያ ክልል ብሔረሰቦች ምክር ቤት ዋና አፈ ጉባኤ አቶ አቡቶ አኒቶ ተተኪ ወጣት ያለው ሀገር ተስፋ ያለው ሀገር ነው ብለዋል። የተስተካከለ አስተሳሰብ የተላበሰ ወጣት እንዲፈጠር አመራሩ ጠንክሮ እንዲሰራ ማሳስበዋል። ሀገራችን ብዙሃነት ያለበት በተለያየ መልኩ ብዙሃነት ያለበት ከብሔር አንጻር ከሃይማኖት አንጻር ከተለያየ አንጻር ብዙሃነት አለበት። ይህን ብዙሃነት በአግባቡ ማስተናገድ የሚችል ሀገር መሆን አለበት። እሱም ብቻ ሳይሆን ብዙሃነትን ማስተናገድ አንድ ነገር ሆኖ እንደ አንድ ሀገር ደግሞ የምንቆጠርበት ብሔራዊነትን አጠናክረን ይዘን አንድነታችንን አጠናክረን ይዘን ጠንካራ ሀገር የመፍጠር ትልማችንን ደግሞ ማሳካት አለብን። ስለዚህ ዋልታ ረገጣ አመለካከቶችን ሰብረን በትክክል አገራችንን ወደ ተሻለ ደረጃ ለማድረስ የሚያስችል ተግባር መከናወን ያስፈልገናል ነው። እንደ ክልላችንም በርካታ ወጣቶች ያሉበት ክልል ነው። በጣም ብዙ የተማሩ ወጣቶች ያሉበት ክልል ነው። እነዚህን ወጣቶች አስተባብሮ በአገር በክልላችን ውስጥ ለልማት ለማህበራዊና ለኢኮኖሚ ልማት አገር በክልላችን ውስጥ የተረጋጋ ፖለቲካም እንዲኖር የሚያስችል ስራ መስራት ይገባናል። ከነጠላ ትርክቶች ይልቅ የጋራ ትርክቶችን በማጽናት ዋልታ ረገጥ ሳቢዎች መግራት እንደሚገባም ገልጸዋል። ያሁኑ የመደመር ትውልድ እስካሁን የነበሩ የተሳሳቱ ትርክቶች የሚቀይሩ ናቸው ነው ያሉትም። የመደመር ትውልድ እንግዲህ በዋናነት የአገሪቱን አሁን ቀደም ሲል የነበረውን ወይም እስካሁን ድረስ ተይዞ የነበረውን ትርክት የመቀየር ጉዳይ ነው የትውልድ። ስለዚህ ከዚህ አንጻር የሚሰጣችሁ ስልጣና በጣም ትልቅ አቅም ይፈጥራል ብዬ አስባለሁ። ይህ ደግሞ በተዋረድ ወደ ወጣቶቹ እስከታች ድረስ የተሻለ አመለካከት እንድትፈጥሩ ለእናንተም አቅም ይሆናል። በዚህ አጋጣሚ የክልላችን አመራር አካዳሚ በጣም ማመስገን ፈልጋለሁ። መሪነት አገልጋይነት ነው በሚል መሪ ቃል የተሰናዳው ይህ ስልጠና መሰረታዊ መሪነት ጥበብ፣ የአገልጋይ መሪዎች ባህሪያትና ምንነት፣ የመደመር ትውልድ በሚሉ አብይ ርዕሰ ጉዳዮች ላይ ነው ለተከታታይ 3 ቀናት የሚሰጠው።